ይታክናል። መዝጋበር ተመስገን ይህን ሀሳብ ይህን ጊዜ ሀሳብ በማሰብሰብና ይህን መስዋዕትነት አድርጋችሁ ጊዜያችሁ መስዋዕትነት አድርጋችሁ እኛን ሰብሰባ አድርጋችሁ አንተ ትመጥናለህ፣ ጥሩ ሰው ነህ፣ ህብረተሰቡ ይቀበላል ብላችሁ እዚህ ፊታችሁ ላይ ቆም መርጣችሁ ይህን ሀሳብ እንዲሰጥ ስለፈቀዳቸውልኝ እግዚአብሔር ተመስገን፣ አመሰግናለሁ። ምንድን ነው ሀሳብ? ከፊት አለ ሶቅራታ። ስለዚህ እኔ እዚህ ፊታችሁ ቆም የምናገረው በመፍትሄ ይጠቅማለሁ፣ አልጠቅም ግን አንድ ሀሳብ አለ። አንድ ነብር አለ። ነብሩ ጭራ አለ። ከሰውየው ጋር ጋጥሞ ጭራ ለማያዝ ፈለጋል። ሰውየው ሻታት ብሎ ጭራ ያዘ። ኢማጂን በዛ ጊዜ ነብሩ ምን ያደርጋል? ሰውየው ለመዋጣት ይፈልጋል። ከዛ ሰውየው መሸ ነጋ፣ መሸ ነጋ። ሰውየው አለቀሰ፣ ቅናት ያዘ። ምክንያቱም ጭራ ከለቀቀ ነብሩ ይባላል። ሰውየው በዚህ ሁኔታ ሲቀጥል አንድ ሰው ባጠገቡ ሲያልፈ ያየ፣ እባክህ አንድ ሰውዬ፣ አንተ ሰውዬ አንድ ጊዜ ሽንቴን ልሻና ቅባት ያዘኝ፣ የነብሩ ጭራ አንድ ጊዜ ያዝልኝ አለ። ያ ሰውዬ ጭራ ያዘ። ያ ፋቲላክ ብሎ አለዳ። ምን ለማለት ፈልጌ ነው? የእሱን የማስ ስፖርት ለማጠናከር የሰጠሁት ነው። አመሰግናለሁ።